سلام تنا استلن ودي فتابي تسبوت اندمن قويتا چوال يلا تقدامي يمشت مرجاوتن كزي اسكتلن انا نقرات چوالن عنده الگيزيوم يساتون انقار زقبوت اسكدمن الناستوق اچونا ودى زرزرو نوستا چوالن امريكا بتانزانيا يتقساقوم اندي فرم جانا ياسادرش نو تبلوال دردرو يدرسبتن هوناتي بتملكته هيدتون بقربت يميتازبا كال مرجاون يفادرغوتال بيتوبيا باند منغستاي كوبانيا 65 بليون بر يتندق بالتاوقم تبلوال هوناتيو بجيكو غرمت ياچار كستتنو يهننم انملسبتالن كتقلاي منستر ابي احمد غار قرط ملكيني مسلال يالو عند سومالياوي كلسب كتقلاي منستر ابي احمد ابات غار بتيازه عند اديس نغرا سمتوال كبي بي سي غار قويتا درغو يهو كلسب بركت يالو يالتسمو مرجاوتشن انهو سمولين بلوال በትግራይ ክልል በጦርነቱ የተዘጉ የቱሪዝም መዳረሻዎች ክፍት ሊደረጉ ነው። የአክሱም ሐውልት ጥገና ተገባዷል ተብሏል። ሙሉ መረጃውን እንነግራችኋለን። ከ5 ሚሊዮን ብር በላይ ከደንበኛ ሀብት መዝብሯል የተባሉ 5 የንግድ ባንክ ሰራተኞች ለፍርድ ስለመቅረባቸውና ሌላም አጥር ያለ ወሬ አከላ አድርገን የምሽቱን የመረጃ ክፍለ ጊዜ እንቋጫለን። እስከ ፍጻሜው ከኛ ጋር ብትቆዩ ያልተሰሙ አዳዲስ ጉዳዮችን ታገኛላችሁ። አብራችሁን እንድትዘልቁ በአክብሮት ጋብዘናችኋል። የመጀመሪያው መረጃችን ወደ ታንዛኒያ ወስደናል። በታንዛኒያ የመንግስትና የኦሮሞ ነጻነት ጦር አሊያም በመንግስት አጥራር ኦነግ ሸኔ ድርድራቸውን ቀጥለዋል። ተስፋ ሰጪ ንግግሮች እየተደረጉ ስለመሆኑ ድርድሩን እየታዘቡ ያሉ በመናገር ላይ ናቸው። በቅድሚያ የወታደራዊ አመራሮች የጀመሩት ንግግር ቀጥሎ ከፍተኛ የመንግስት ሹሞችም በጠረጴዛው ዙሪያ ተሰይመዋል። አምባሳደር ሬድዋን ሁሴንና ከፍተኛ ሚኒስትሩ ጌዲዮን ጢሞቴዎስ በተጨማሪ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወል አብዲ ንግግሩን ተቀላቅለዋል። የኦነግ ሸኔ የጦር አመራሮች በሶስተኛው ግን በምዕራብ ኦሮሚያ ከሚገኙበት ተነስተው ታንዛኒያ እንዲገቡ የተደረገበት ሂደት በሁለቱ ተደራዳሪዎች መካከል በመጠኑም ቢሆን መተማመን መፈጠሩን ያመለከተ ነው ተብሏል። ኢጋድን የወከሉት ወርቅነህ ገበየው በንግግሩ ላይ ሲገኙ የአሜሪካ የኖርዌይና የኬንያ መንግስታትም ሉካኖቻቸውን አሳትፈዋል። አሁን በቀጠለው የንግግሩ ሂደት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛና የአውሮፓ ህብረት ልዑክ የሰላም ስምምነት እንዲፈረም ጫና ያሳደሩ ነው ተብሏል። የኢጋድ ሰራተኛ የሆነና ስሙ እንዳይጠቀስ የፈለገ ታዛቢ ለሪፖርተር የእንግሊዘኛው እትም ጋዜጣ በሰጠው ቃል ማይካመር በሁለቱም በኩል የተኩስ አቁም እንዲፈረም ግፊት እያደረጉ ነው ብሏል። አሜሪካ በኦሮሚያ ያለው ግጭት መቀጠል ሀገሪቱን ወደ አለመረጋጋትና የሀገረ መንግስት መናጋት ይፈጥራል የሚል ስጋት ይዛ ጫና ያሳረፈች ነው ተብሏል። የአውሮፓ ህብረትም በኢትዮጵያ ሌላ ተጨማሪ ግጭት መኖሩ የአፍሪካ ቀንድን ያናጋል የሚል አቋም ያዙ ነው የተሰማው። የአውሮፓ ህብረት በተለይ በኢትዮጵያ ግጭት መቀጠሉ ወደ አውሮፓ ፍልሰተኞችን ያበዛል የሚል ስጋት እንዳለበት ተነግሯል። በድርድሩ ምን ምን ጉዳዮች እንደተያዙ በመንግስትም ሆነ በኦነግ ሸኔ በኩል በይፋ የተባለ ነገር የለም። ሪፖርተር አገኘውት ባለው መረጃ ግን ለዘገባ ምንጩ ወሬውን ያቀበሉት የኢጋድ ሁነኛ ሰው አጀንዳውን ጠቁመዋል። ኦነግ ሸኔ በኦሮሚያ ክልል የሽግግር መንግስት እንዲመሰረት እንደሚሻ መንግስት ይህንን ሐሳብ በጽኑ እንደተቃወመው ተነግሯል። በሽግግር መንግስት ፋንታ መንግስት የኦሮሚያ ክልል ምክር ቤት ግማሽ መቀመጫ ኦነግ ሸኔን ጨምሮ ለክልሉ ተቋሚ ፓርቲዎች እንደሚያከፋፍል በድርድሩ ሐሳብ መቅረቡን ሪፖርተር አስነብቧል። በሌላ በኩል የፌደራል መንግስት ተደራዳሪዎች ኦነግ ሸኔ ሙሉ በሙሉ ትጥቅ እንዲፈታ የጠየቁ ሲሆን ቡድኑ ይህንን ሐሳብ ተቃውሞታል። ሁለቱ ተደራዳሪዎች በግጭቱ ለተፈጠሩ ወንጀሎች ተጠያቂነት እንዲኖር ወደ ስምምነት መጥተዋል። የታሰሩ የኦነግ ሸኔ ታጣቂዎችና አባላት ከእስር እንዲፈቱ፣ በግጭቱ ተጠቂ ለሆኑ ቤተሰቦች ካሳ እንዲከፈል፣ በአምስት ዓመታቱ ግጭት በኦሮሚያ ክልል በደረሰው ውድመት መልሶ ግንባታ እንዲከናወን የሚሉ ነጥቦች ተካተዋል። ሁለቱም አካላት ለሰላማዊ መፍትሄ ቀና ያነን ቢሉም እውነታው ግን ከዚህ የተለየ ነው ተብሏል። የፌደራሉ መንግስት ታጣቂ ቡድኑን ለማጥፋት የቆረጠ ሲሆን ቡድኑ በአንጻሩ እስከ መጨረሻው ለመዋጋት አቋም እንዳለው ተዘግቧል። ታዲያ በድርድሩ ሁለቱም አካላት እንዳንድ ለድርድር የሚቀርብ አቋም ይዘዋል። በዚህ ድርድር የፌደራል መንግስት ጊዜ የገዛ ነው ያለው የመረጃ ምንጩ ታጣቂ ቡድኑ ደግሞ ድርድሩን እንደማስገደጃ እየተጠቀመበት ነው ብሏል። የፌደራል መንግስት በኦሮሚያ ክልል የሽግግር መንግስት እንዲመሰረት ቢስማማ በአማራ ክልል ትጥቅ ያነሱ ኃይላት ተመሳሳይ ጥያቄ ያነሳሉ የሚል ስጋት አለ። ታዲያ ሁለቱ ተደራዳሪዎች ድርድር አይደረግበትም ባሉት ጉዳይ ያቋም መለሳለስ ካሳዩ የአሜሪካም ሆነ የአውሮፓ ህብረት ጫና የሚፈልገውን የሰላም ስምምነት ሊያመጣ እንደማይችል
ريبورتر من جونت اكسوز زغباونا سنببوال بسامينو تورنت من قستن هواتم بما الدرادر سفي ميناين برو يافريك عبرت اهون بزي دردر بيقيني بتم ميناو بجوغيان نسن خبلوال كمن قست كازنا دبزاويت افاو 65 بليان بر براسو بمن قستا كالب كل بتكناوغنا يه اوديت مرمرا 65 بليان بر يقبب بثال تاوك امتبلوال يغنزب كمن قست كازنا ويج اتدرغسيون በተከናወነው የኦዲት ምርመራ እንዴት ወጪ እንደተደረገ ለምንስተግባር እንደዋለ በጉዳዩ ዙሪያ የኦዲት ሪፖርቱ ምላሽ ማግኘት አልቻልኩም ብሏል። የሚገርመው የሁሉ ገንዘብ መዝበራው ምንም ነገር ሳይገኝ ባዶ ካዝና የተገኘው በብዙ መንግስታዊ መስሪያ ቤቶች ሳይሆን በአንድ መንግስታዊ ተቋም ውስጥ መሆኑ ነው። የሁሉ ድርጅት የነኑ 65 ቢሊዮን ብር ደብዛውን ያጠፋው በ10 አመታት ጊዜ ውስጥ ነው ተብሏል። እንደ ሪፖርተር የእንግሊዘኛው ትም ጋዜጣ ዘገባ ከሆነ በአስር አመታት ጊዜ ውስጥ ኦዲት ሪፖርት እንኳን ሊረጋግጥ በማይችል አቋን ገንዘቡ ደብዛው የጠፋው በቅድመው ጠቅላይ ሚኒስትር አቶ መለስ ዜናዊ ቀጭን ተዛዝ የተቋቋመው የኢትዮጵያ ብረታ ብረት ኢንጂነሪንግ ኮርፖሬሽን ነው። የኢትዮጵያ ብረታ ብረት ኢንጂነሪንግ ኮርፖሬሽን አሁን ኢትዮ ኢንጂነሪንግ በሚል ስያሜ እንደ አዲስ ተዋቅሮ በእንቅስቃሴ ላይ ይገኛል። የሆነ ሆኖ ይህንን ኮርፖሬሽን በዋና ዳይሬክተርነት ሲመሩ በነበሩት ጀነራል ክንፈ ዳኘው ዙሪያ አዲስ ነገር ተሰምቷል። እርሳቸው በአመራርነት ቦታው ላይ ተሰይመው በቆዩባቸው ጊዜያት የራዳር ቃዎች ግዢን የተመለከተ የክስ ሂደት በፍርድ ቤት ሲታይ ቆይቷል። ባለፈው አመት በዋለው ችሎትም በተከሳሹ ላይ የ3 አመት ከ7 ወር እስራት ቅጣት መተላለፉም ይታወስ ነው። የቀድሞ ሜቴክ ከፈረሰ በኋላ የወታደሩ ክፍል ራሱን ችሎ በወታደራዊ ቁሳቁሶች ምርትና ጥገና ላይ ስራው እንዲቀጥል ሲደረግ፣ የሲቪሉ ክፍል ደግሞ ኢትዮ ኢንጂነሪንግ ግሩፕ በሚል በአዲስ መልኩ እንዲቋቋም ተደርጓል። ሆኖም እንደ ሪፖርተር ዘገባ ከሆነ ኢትዮ ኢንጂነሪንግ ግሩፕ ይህ የ65 ቢሊዮን ብር እዳ አይመለከተኝም ብሏል። ይኸው የህዳሴው ግድብ ግንባታ በተመለከተ ከፍተኛ የፋይናንስ አስተዋጽኦ ያበረከተ ነበር የተባለው የገንዘብ መጠን የቀድሞቹ የድርጅቱ ኃላፊዎች እንደፈለጉ የተጠቀሙበት ነው ተብሏል። የፊት ገጽ ከጠቅላይ ሚኒስትር አብይ አህመድ ጋር የሚመሳሰል በመሆኑ ለደህንነት የጥበቃ ይደረግልኝ ሲል ከሰሞኑ መነጋገሪያ የሆነው ግለሰብ ተጨማሪ አነጋጋሪ መረጃዎችን ይፋ አድርጓል። ጠቅላይ ሚኒስትሩን በመልክ እመስላችኋለሁ ብሎ ከሰሞኑ ብቅ ያለው አንድ በፑንትላንድ መኖሪያው የሆነ ግለሰብ በማህበራዊ ትስስር ገጾች በስፋት መነጋገሪያ ሆኗል። ጉዳዩን በዝርዝር ለመመልከት ቢቢሲ የሶማሊኛ ቋንቋ ክፍል ለዚህ ሰው ቃለ ምልልስ አድርጎለታል። በጎረቤት ሀገር ሶማሊያ የራስ ገዝ ግዛት ፑንትላንድ የአንድ ወረዳ አስተዳዳሪ የሆነው ግለሰብ ገጽታይ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር በመመሳሰሉ የደህንነት ስጋት ገብቶኛል ሲል ነበር የተናገረው። በመልክ ብቻ ሳይሆን በአባት ስምም እንመሳሰላለን የሚለው አይዛክ አህመድ ሐሰን የተባለው ይኸው ግለሰብ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ህይወቴ ተቀይሯል ብሏል። በምስራቅ ሶማሊያ ዋዬ የተባለች ወረዳ አስተዳዳሪ የሆነው አይዛክ አህመድ ትኩር ብሎ ላየው ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ሊመሳሰል የሚችል ነው። የአይዛክና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ መልክ መመሳሰል ከሰሞኑ በሶማሊያ ፑንትላንድ ዋነኛ የማህበራዊ ትስስር ገጾች መነጋገሪያ አጀንዳ ሆኖ የከረመ ነው። አይዛክ ጠቅላይ ሚኒስትሩን በመምሰሉ አንዳንዴ ፈገግ የሚያሰኙ አንዳንዴም የሚያበሳጩ አጋጣሚዎች እንደሚገጥሙት ተናግሯል። አንዳንዴ ትልልቅ የመንግስት ባለስልጣናት ለስራ ጉብኝት ከሞቅዲሾ መጥተው ሲያዩኝ አብይ አህመድ ብለው ይቀልዱብኛል ያለው አይዛክ አህመድ በአንድ ወቅት አንድ ባለስልጣን ፎቶ አንስተውት ለቀድሞ የፑንትላንድ ፕሬዚደንት ሲልኩላቸው አብይ ፑንትላንድ ነው እንዴ ብለው እንደጠየቋቸው አስታውሷል። የአገሬ ሰዎች አነጋግረውኝ ሶማሊያዊ መሆኔን እስኪረዱ ድረስ ጠቅላይ ሚኒስትር አብይ አህመድ እመስላችኋለሁ ብሏል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ላለፉት 5 ዓመታት በስሜ የሚጠራኝ የለም ብሏል። ሰዎች አብይ እያሉ ይጠሩኛል። እኔ በሌላ ሰው ስም መጠራት አልፈልግም። ይህ የዕለት ተዕለት ህይወቴን ቀይሮታል። ጠቅላይ ሚኒስትሩን እየመሰልኩ ብዙ ሰዎች ተሰብስበው ባሉበት ቦታ መገኘት ለደህንነቴ ያሰጋኛል ብሏል። አይዛክ በሚኖርበት ስፍራ በኢትዮጵያው ጠቅላይ ሚኒስትር ስም እንዲጠሩት እንደማይፈልግ ይናገራል። የአይዛክ ማብራሪያ በዚህ አላበቃም። ነገሩን ወደ አባቱና ወደ ጠቅላይ ሚኒስትር አብይ አህመድ ወስዶታል። አይዛክ አህመድ እንደሚለው ሰዎች የሚያስተውሉት መልካችንና የአባታችን ስም መመሳሰል ነው። የኔ አባትና የአብይ አባት መልካቸው ቁርጥ አንድ አይነት ነው ብሏል። አንድ ቀን አብሮኝ የሚሰራና ዘመዴ የሆነ ሰው ይህን ሰው ታውቀዋለህ ወይ ብሎ አንድ ፎቶ ላከልኝ። ግራ ተጋባው፣ ለመለየትም ተቸገርኩ። የላከልኝ ፎቶ የአብይ አባት ናቸው። መልካቸው ከአባቴ መልክ ጋር አንድ አይነት ነው። ልዩነታቸው የአብይ አባት ፊታቸው ላይ
تقر نتب منورو بچانو بلوال عيزاك كتك لا منسترو غار تمسا سايمال كيزو قد ايتوبيا اگرون بيان ساوت اتو لا عمرن دميشل يتنا قرنو بسو ماليا سووش كتك لا منسترو غار اندم مساسل يهن نيهال كتسمامو ايتوبيا بيهدم يميت ابقعن يهونو بلوال ملكو كتك لا منسترو اندي لاي لما درقم ايتوبيا يميهد كونس اگرين الناس امين تلاج اتشيه دال لونجي قرام اقاوات بمفتر راسين لادقا عالقابوزن بلوال የኦሞን ዝሙላት ከአንድ ሚሊዮን ሄክታር በላይ ሰብል ማውደሙ ተሰማ። በዳሰነች ወረዳ የኦሞን በመሙላቱ ከመደበኛ ፍሰት ወጥቶ ሞልቶ ዜጎች ላይ ጉዳት አድርሷል። እንደ ዳሰነች ወረዳ አስተዳደር መረጃ ከሆነ በ34 ቀበሌያትና በ7 ደሴቶች የሚኖሩ 79828 ቤተሰብ አባላት በኦሞን ዝሙላት የተጎዱ ሆነዋል። በወረዳው ካሉ 40 ቀበሌዎች 34ቱ በውሃ የመዋጥና የመከበብ አደጋ አጋጥሟቸዋል። ሰባቱ ቀበሌያት ደግሞ ሙሉ ለሙሉ በውሃ ሙላት ተውጧል። ሰባቱ ደግሞ በቀጣይ ስጋት ውስጥ ናቸው። በኦሞ ወንዝ ሙላት ሳቢያ በመስኖ የተዘራ ሰብልና የእንስሳት የግጦሽ መሬት ሙሉ ለሙሉ በውሃ ተሸፍኗል። በደሴቶች ውስጥ የነበሩና በውሃ ሙላት የተከበቡ እንስሳት ብዛት 2,993,135 ሲሆን ከዚህ ውስጥ እስካሁን ከውሃ ሙላት የወጡት 889,454 እንስሶች ናቸው። በውሃ መጥለቅለቁ 8 የሰው ጤና ኬላዎች፣ አንድ ጤና ጣቢያ፣ 6 ምርት ቤቶች፣ 6 የእንስሳት ጤና ኬላ፣ ሌሎችም መሰረተ ልማቶች ወድመዋል። በአደጋው ለተጎዱ ወገኖች ሁሉም ባለድርሻ አካላት በመተባበር በአፋጣኝ ምላሽ እንዲሰጡ ጥሪ ቀርቧል። ከ5 ሚሊዮን ብር በላይ በማጭበርበር ወንጀል የተጠረጠሩ የንግድ ባንክ ሰራተኞች ለፍርድ ቀረቡ። የኢትዮጵያ ንግድ ባንክ መመሪያና የአሰራር ስርዓትን በመጣስ ከደንበኛ ሂሳብ ከ5 ሚሊዮን ብር በላይ ወጪ በማዘዝ ገንዘቡን እንዲመዘበር አድርጓል የተባሉ 5 ግለሰቦች ክስ ተመስርቶባቸዋል። ክሱ የተመሰረተው በፌደራሉ ከፍተኛ ፍርድ ቤት ለደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። ክሱ የተመሰረተባቸው ግለሰቦች አንደኛ የኢትዮጵያ ንግድ ባንክ ተፈራ ደግፌ ቅርንጫፍ ተጠባባቂ ተቀዳሚ ቅርንጫፍ ባንኪንግ መኮንን በረከት ሙሉ ሐለፎም፣ ሁለተኛ የኢትዮጵያ ንግድ ባንክ ተፈራ ደግፌ ቅርንጫፍ ተጠባባቂ የውስጥ ተቆጣጣሪ ማርታ ኃይሉ ምንዳሁን፣ ሶስተኛ በንግድ ስራ ላይ ተዳደራል የተባለው ተስፋ ገብረስላሴ ከበደ፣ አራተኛ ጌትነት አለማየው ይመረና፣ አምስተኛ ሪያን ሰይድ ከድር ናቸው። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሾቹ ላይ ባቀረበው በአንደኛው ክስ ላይ በአንደኛና በሁለተኛ ተከሳሾች ላይ ብቻ ያቀረበ ሲሆን በሁለተኛው ክስ ደግሞ ከሶስተኛ እስከ አምስተኛ ተራ ቁጥር በተጠቀሱት ተከሳሾች ላይ ክስ መስርቷል። በአንደኛው ክስ ላይ እንደተመለከተው አንደኛና ሁለተኛ ተከሳሾች የኢትዮጵያ ንግድ ባንክ ጥቅምት ወር 2013 ዓ.ም ምረት ያጸደቀው የቅርንጫፍ ባንኮች የአሰራር ስርዓት መመሪያ ደንብን በመተላለፍ የኢትዮጵያ ንግድ ባንክ የአንድነት ቅርንጫፍ ደንበኛ የሆኑት የግል ተበዳይ አቶ ይትባረክ ይኩኑ አምላክ ከሂሳብ ቁጥራቸው ላይ ገንዘብ ተቀናሽ ሆኖ ወደ ሌላ ሰው ሂሳብ እንዲተላለፍ ምንም አይነት ጥያቄ ባላቀረቡበት ሁናቴ ሁለቱም ተከሳሾች ከደንበኛው ሂሳብ ያላግባብ ገንዘብ ዝውውር ለመፈጸም እንዲያስችላቸው በባንኩ ተጥሎ የነበረውን የክልከላ ገደብ መተላለፋቸው ተመላክቷል። በዚህ መልኩ አንደኛ ተከሳሽ በባንኩ የተሰጠውን ዩዘር ለሁለተኛ ተከሳሽ አሳልፎ በመስጠት ሁለተኛ ተከሳሽም በራሷ ኮምፒውተር የአንደኛ ተከሳሽን ዩዘር በመጠቀም የተነሳውን ክልከላ ማጽደቋ ተመላክቷል። መስከረም 8 ቀን 2016 ዓ.ም ምረት ደግሞ ሁለተኛ ተከሳሽ ምንም አይነት ግብይት በሌለበት ሁናቴ ያቃቤ ሕግ 6ኛና 7ኛ ምስክሮችን ኮምፒውተር በመጠቀም የደንበኛውን የቀሪ ሂሳብና ፊርማ መልከታ በማድረግ ፎቶ በማንሳት መረጃውን አሳልፋ ለሌላ መስጠቷ ተነግሯል። መስከረም 10 ቀን 2016 ዓ.ም ምረት ለጊዜው ማንነቱ ያልታወቀ ግለሰብ ከቅርንጫፍ ባንክ ቤት ውጭ የተዘጋጁና በግል ተበዳይ ያልተፈረሙ ሁለት በኋላ ገንዘብ መላኪያ ቅጽ ይዞ በመምጣት ለአንደኛ ተከሳሽ የሰጠው ሲሆን ተከሳሹ አራተኛ የአቃቤ ሕግ ምስክር ደንበኞች ያስተናገደች የነበረችበትን ኮምፒውተር በመጠቀም ለሶስተኛ ተከሳሽ በሂሳብ ቁጥር ብር 3,240,000 ብርና ለአራተኛ ተከሳሽ ደግሞ 2,160,000 ብር በአጠቃላይ 5,400,000 ብር ዝውውር ከፈጸሙ በኋላ በራሱ የኮምፒውተር መጠቀሚያ ዩዘር ግብይቶችን አጽድቋል ተብሏል። ሁለተኛ ተከሳሽ ደግሞ ግብይቶችን ኦዲት በማድረግ ያረጋገጠች በመሆኑ በአጠቃላይ አንደኛና ሁለተኛ ተከሳሾች የአሰራር ስርዓት መመሪያ በግልጽ ተግባር በመተላለፍ ደንበኛው ባልቀረቡበትና የክፍያ ጥያቄው ባልቀረበበት ሁናቴ ከደንበኛው ሂሳብ ውስጥ ያላግባብ 5,400,000 ብር ገንዘብ ወጪ በማድረግ በባንኩ ላይ በዚህ መጠን ጉዳት እንዲደርስና ሌሎች ሰዎች ያልተገባ ጥቅም እንዲያገኙ ያደረጉ መሆናቸው ተጠቅሶ
ተከሳሾቹ በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት ስልጣንን አላግባብ መገልገል ከባድ የሙስና ወንጀል ተከሰዋል። በሁለተኛው ክስ ደግሞ ከሶስተኛ እስከ አምስተኛ ተራ ቁጥር ያሉት ተከሳሾች በቀረበው ክስ እንደተገለጸው ተከሳሾቹ የንብረቱን ህገወጥ ምንጭ ለመደበቅና ከህግ ተጠያቂነት ለማምለጥ በማሰብ የኢትዮጵያ ንግድ ባንክ አንድነት ቅርንጫፍ ደንበኛ ከሆኑት የግል ተበዳይ አቶ ይትባረክ ይኩኖ አምላክ ከሂሳብ ቁጥራቸው ላይ አላግባብ ወጪ ከሆነው 5,400,000 ብር ውስጥ በተለያዩ መጠኖች በተከፈተ ሂሳብ በማስተላለፍ በዋናው ወንጀል አድራጊነት ተካፋይ በመሆን በፈጸሙት በወንጀል ድርጊት የተገኘን ገንዘብ ህጋዊ አስመስሎ ማቅረብ ወንጀል መከሰሳቸው ተሰምቷል። በመጨረሻም በትግራይ ክልል በጦርነቱ የተዘጉ የቱሪስት መዳረሻዎች ክፍት ሊደረጉ ነው። ላለፉት ዓመታት በጸጥታ ችግር ምክንያት ተዘግተው የነበሩት የትግራይ ክልል የቱሪስት የጎብኚዎች መዳረሻዎች በቀጣይ ሳምንት ክፍት ይደረጋሉ ተብሏል። የቱሪዝም ሚኒስትር ዴታ ተወሰለሽ ግርማ እንዳስታወቁት በጸጥታ ችግር ምክንያት በክልሉ የሚገኙ የቱሪስት መስህቦች ሳይጎበኙ ሆቴልና አገልግሎት ሰጪ ተቋማት ከስራ ውጭ ሆነው ቆይተዋል። ከመጪው ሳምንት ጀምሮ የክልሉ የጎብኚዎች መዳረሻዎች ክፍት ይደረጋሉ። የአክሱም ሐውልት ጥገናና ሌሎች የቅርስ ጥገና ስራዎች ከሞላ ጎደል በመከናወናቸው ሆቴሎችና አስጎብኚ ድርጅቶች አገልግሎት ለመስጠት ተዘጋጅተዋል። የሚሰጡት አገልግሎትም ጥራት ያለውና ለዚህም ተመጣጣኝ ዋጋ በማስከፈል አካባቢውን ማስተዋወቅ የሚችል አሰራር መዘርጋቱን የኢትዮጵያ ፕሬስ ድርጅት ዘግቧል። ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን።